ሚስ ሚሚ የጥናት ማዕከል በኢትዮጵያ የመጀመሪያው የጥናት ማዕከል በሰሚት ኮንዶሚኒየም ተማሪዎች ከ11 ሰዓት በኋላ እኛ ጋር እየመጡ የሚያጠኑበት የተሟላ የጥናት ማዕከል ከድንቅ መምህራን ጋር ተደራሽነታችንን ለማስፋት በዩቲዩብ ቻናል መምጣታችንን ስናበስሮ በታላቅ ደስታ ነው። ሚስ ሚሚ ዩቲዩብን ሰብስክራይብ በማድረግ ቤተሰብ መሆኑን እንዲሁም ደግሞ የደውል ምልክቷን በመንካት በየቀኑ የሚለቀቁትን መልእክት እንዲደርሶት ይተባበሩን። ሰላም እንዴት ናችሁ? አይ አም ሚስተር ናትናኤል ፍሮም ኤምኤምሲ ኤዱኬሽን ሴንተር። ሚስተር ናትናኤል ነኝ ከሚስ ሚሚ የጥናት ማዕከል። ዛሬ ደግሞ ማትስ ላይ ስለ ኳድሪላተራል እንማራለን። ከትሪያንግል ቀጥሎ ያለው ፓርት ኳድሪላተራል ነው። ይሄ ትምህርት ለሰባተኛ ክፍሎች ማቴማቲክስ ትምህርታቸው ላይ የሚያግዛቸው ነው። ኦኬ ኳድሪላተራል እንማራለን። እስኪ ዛሬ ኳድሪላተራል ማለት ላተራል ብዬ ቅድም ሳስተምራችሁ ከዚህ ቀደም በነበረው ቪዲዮ ምን ብያችኋለሁ? ላተራል ማለት ሳይድ ነው ብያለሁ። ላተራል ማለት ሳይድ ነው ብያለሁ። ኳድሪ የሚለው ቃል ደግሞ የሚገልጸው ፎር ነው። ፎር ሳይድድ ኤኒ ፎር ሳይድድ ማለት ነው። ኤኒ ማንኛውም ፎር ሳይድድ ፖሊገን ኳድሪላተራል ይባላል ማለት ነው። ስለዚህ እስኪ እንያቸው። ይሄ ማን ነው? ፓራሌሎግራም ይባላል። ዋና ሀሳቦችን ነው ማስተምራችሁ። ፓራሌሎግራም ይባላል። ይሄ ፓራሌሎግራም የተባለበት ምክንያት ደግሞ ምንድነው? ሁለት ተቃራኒ ጎኖቹ ይተያያሉ፣ ትይዩ ናቸው። ይሄና ይሄ ደግሞ ትይዩ ናቸው። ኦኬ ተቃራኒ ጎኑ የዚህ ተቃራኒ ጎን ይሄ አይደለ? ትይዩ ነው። ይሄና ይሄ ሳይዶቹ ደግሞ ትይዩ ናቸው ማለት ነው። ፓራሌሎግራም ለየት የሚል ባህሪ ያለው ይሄኛውና ይሄኛው ተደምረው ግዴታ 180 መስጠት አለባቸው። ይሄኛውና ይሄኛው ይሄ 100 ከሆነ ይሄ 80 መሆን አለበት። ሌላኛው ደግሞ ደስ የሚለው ፓርት ይሄ 80 ከሆነ ግዴታ ይሄ 80 ዲግሪ ከሆነ ግዴታ ይሄኛውም ስንት ዲግሪ መሆን አለበት? 80 ዲግሪ። ተቃራኒ አንግሎቹ ኦፖዚት አንግልስ አር ኢኳል። ይሄው የዚህ ተቃራኒ ይሄ አይደለ? ይሄ 100 ዲግሪ መሆን አለበት። እሺ ያው 100 እና 80 ሲደመር 180 ይሰጠናል። ስለዚህ ፓራሌሎግራም ለየት የሚያደርገው ይሄ ፓርቱ ነው ማለት ነው። ዲያጎናል ደግሞ የሚባል ፓርት አለ። ዲያጎናል ማለት ከአንዱ ቨርቴክስ ተነስቶ ኦፖዚት ቨርቴክስ ላይ የሚያርፍ ነው። ኤ ላይን ሰግመንት ዛት ኮኔክትስ ቱ ኦፖዚት ቨርቴክስስ ኦፍ ዘ ኳድሪላተራል ኢዝ ኮልድ ዲያጎናል። ከአንዱ ጫፍ ተነስቶ ሌላኛውን ጫፍ የሚነካ ፓርት ምን ይባላል? ዲያጎናል ይባላል። ይሄ ፓራሌሎግራም ነው ተማሪዎቼ። ቀጣይ ደግሞ ማሳያችሁ ምንድነው? ሬክታንግል ሪቪዥን ነገር ነው። ቀለል አድርጌ ነው ማሳያችሁ። ዋናው ፓርት ገና አልጀመረም። ሬክታንግል ደግሞ ሁለቱ ሳይዶቹ ብቻ ናቸው እኩል የሆኑት። እነዚህን ግን እኩል ናቸው አይደለም ያልኳችሁ ተማሪዎቼ። እኔ ያልኳችሁ ትይዩ ናቸው ነው ያልኳችሁ። ይሄ ደግሞ ይሄና ይሄ ፓርቱ ደግሞ እኩል ናቸው። ኦኬ ግልጽ ነው። ሬክታንግል ይባላል። 90 ዲግሪ ይመዝናሉ እያንዳንዶቹ አንግሎች ወይም ውስጡ ያለው ነገር ተደምሮ ግዴታ 360 ዲግሪ መስጠት አለበት። በነገራችን ላይ ክብ ስንት ይሰጠናል? 360 ዲግሪ ይሰጠናል። አራት ማዕዘኖች ስንት ይሰጡናል? 360 ዲግሪ ይሰጡናል። ጎነ 3 ስንት ይሰጠናል? 180 ዲግሪ። ቀጥ ያለ መስመር 180 ዲግሪ። ቀጥ ያለ መስመር መሀሉ ላይ ሲፈነከት ፐርፐንዲኩላር ወይም ራይት አንግል 90 ዲግሪ ይሰጠናል። እነዚህ ነገሮች ሁሌ አይምራችሁ ውስጥ መያዝ አለባችሁ። ፎር ዩር ሰርፕራይዝ ለምሳሌ አንድ ማንኛውንም ጎን አራት 360 ዲግሪ ነው ብያችኋለሁ አይደለ? እስኪ በዲያጎናል ለሁለት እኩል ቦታ ስንከፍለው ምን ሰጠን? ትሪያንግል አልሰጠንም? ትሪያንግል ሰጠን አይደለ? ስለዚህ ትሪያንግል ስንት ነው ብዬ አስተምራችኋለሁ ከሲጀመር ጀምሮ 180። ግማሹን ፓርት ላይ ቆረጥኩትኝ ባልቆርጦ ኖሮ 360 ይሰጠናል ማለት ነው። እንደ አይምሮ ማነቃቂያ ትምህርት ነው፣ እንዳትጨነቁ። ሌላኛው ደግሞ ስኩዌር ነው። ስኩዌር ደግሞ አራቱም ሳይዱ እኩል ናቸው። አራቱም ሳይዱ እኩል ነው። ቀጣይ ደግሞ የምናየው ምንድነው? ሮምበስ። ከዛ ደግሞ ካይት፣ ትራፒዚየም፣ እነዚህን ይመስላሉ። ሌሎች ያላሳያችሁ ካለ እያየነው እንሄዳለን በምንማርበት ሰዓት። ኢንትሮዳክሽን ነው። ስለዚህ ኳድሪላተራል ማለት ይሄን ይመስላል። ዘ ኢንተሪየር አንግልስ ኦፍ ኤ ኳድሪላተራል
ጊቭ አስ 360 ዲግሪ። እሺ ይሄን ይመስላል። ሌላ ማስተምራችሁ ምንድነው ስለ ትራፒዚየም ይሄ ነገር አሁን ትራፒዚየም ነው። ይሄኛው ቤዝ 1 ይባላል ሁሉ ጊዜ፣ ይሄ ደግሞ ቤዝ 2 ይባላል። ስለዚህ እነዚህ ሳይዶች እኩል አይደሉም፣ ግን ምንድናቸው? ቤዝ 1 እና ቤዝ 2 ናቸው። አያችኋቸው? the distance between the bases is called the height። በሁለቱ ቤዞች መሃል የሚኖረው ከፍታ ይሄኛው ነገር ርቀቱ ማለት ነው። መሳል እንደዚህ ደመቅ ማድረግ አይቻልም፣ ነጠብጣብ ነው። ምክንያቱም ለማሳየት የተሳለ ነጠብጣብ ነው። ምን ይባላል ይሄ ነገር? height ይባላል። ከፍታቸውን የሚያሳይ ነው። the non parallel sides of the trapezium are called legs። እነዚህ ፓራሌል አይደሉም አይደለ? ይሄና ይሄ በምንም ታምር ሊታዩ አይችሉም። አንድ እንደዚህ ያለ ነገርና እንደዚህ ያለ ነገር እንዴት ይታያል? የዚህ አይኖቹ ወደዛ ናቸው፣ የዚህ ደግሞ አይኖቹ ወደዛ ናቸው። ሊታዩ አይችሉም። እንደዚህ አይነት መስመሮች ግን ይታያሉ። አያችኋቸው? ሁለቱ መስመሮች አሁን ትይዩ ናቸው ይባላል። ይሄም መስመር ትይዩ ነው ይባላል። ይሄም መስመር ትይዩ ነው ይባላል። እንደዚህ አይነት ላይኖች ቢሆኑ ለምሳሌ ችግር የለውም። ካልሆኑ ግን ስህተት አለው ማለት ነው። እሱን ነገር ሁሉ ጊዜ ከግንዛቤ ውስጥ እያስገባችሁ መንቀሳቀስ አለባችሁ። ሌላ ደግሞ ምንድነው ማሳያችሁ? if the legs of the trapezium are congruent trapezium is called isosceles trapezium። ለምሳሌ ሌግሶቹ ይሄ ሌግ ይሄኛው 8 ሴንቲሜትር ከሆነ ይሄኛው 8 ሴንቲሜትር ከሆነ ለምሳሌ ይሄኛውም 8 ሴንቲሜትር ከሆነ ምን ይባላል? ይሄ አይሶስለስ፣ ሁለቱ ሳይዶቹ እኩል ስለሆኑ አይሶስለስ ትራፒዚየም ይባላል። አይሶስለስ ትራፒዚየም ይባላል ማለት ነው ተማሪዎች። እሺ ምንድነው ላይሆንም ይችላል ማለት ነው። አንዳንድ ጊዜ ምንድነው ላሳያችሁ የምፈልገው ነገር ቢኖር ይቺ 8 ከሆነች ይቺ 6። ስለዚህ ይሄም ነገር ሃይት ነው የሚባለው፣ ይሄም ነገር ሃይት ነው የሚባለው። ሁለቱ ግን አሁን እኩል አይደሉም። አያችኋቸው? አይሶስለስ ትራፒዚየም ሊባል አይችልም ይሄ ማለት ነው። ይሄ ነገር ሃይት ነው የሚባለው። ሃይት ሌላ ቋንቋው አልቲቲዩድ ነው። ሃይት ሌላ ቋንቋው አልቲቲዩድ ነው፣ ከፍታ ማለት ነው። ላቲቲዩድ አላልኩኝም፣ አልቲቲዩድ ነው ያልኩትኝ። እሱን ከግንዛቤ ውስጥ ታስገቡልኛላችሁ። ሌላ ነገር ደግሞ ስለ ፓራሌሎግራም በቀጣዩ ክፍል በደንብ እንማራለን። ቀጣይ እስከምንገናኝ ቸርን ሰንብት።